ይስልኝ ክብራትና ክብራን ተመልካቾቻችን ሳምንታውን አገራችን ደሰነበት የዝግጅታችን ይዘን ቀርበናል እንደተለመደው ዋና ዋና ዜናዎች በሳምንት የነበሩት ይዘን ከቀረብን በኋላ በሳምንት ውስጥ ያሰላለፍናቸውን ዝግጅቶች ቀንጨብ ቀንጨብ ያደርግና ቀርባለን አብሮኝም በየሳምንቱን የሚያጠቃለው የፖለቲካ ዜናዎች ቃል አቀባያችን ጋቢ ወርቁ ዛሬ ከሃይፋይ ሆናል ጤና ይስልኝ ጋቢ ጤና ይስልኝ ፋዚን ኦኬ እንዴ ብርድ ነው እንዴ ዛሬ እንዴ ሸከተል ካተናል እንዴ ሸካስካስ ብሏል ኦኬ እንግዲህ የሳምንቱ ዋና ዋና ዜናዎች ናቸው ምንላቸው አበራ መንግስቱ ወንድማችን ከ8 አመት ተኩል በኋላ ተንቀሳቃሽ ቪዲዮ በሐማስ ድርጅት ይፋ መሆኑን በዚህም ምክንያት ውስጣዊ የሆነ ድርድር እንዲጀመር ግፊት እየተደረገ ነው ይባላል ግብጽና ሐማስ በጎ ፈቃደኛ ናቸው ይባላል በያዝነው ሳምንት የአበራ መንግስቱ የወንድማችን ቤተሰብ ከጠቅላይ ሚኒስትሩ የወታደራዊ ጉዳይ ጻፊ ጋርም ተገናኝተው መነጋገር አንዳንድ መረጃዎችን ተቀብለዋል ሌላው ትልቁ ዜና ትልቁ ድራማ ነው ብሎ ጋቢ ያዝነው ሳምንት ድራማ ነው ብሎታል ሳምንቱ ድራማ ነው ያለው ሳምንቱ ድራማ አሬደሪ የጤና ጥበቃ የሀገር አስተዳደር ሚኒስትር በከፍተኛው ፍርድ ቤት 10-1 በሆነ ድምጽ ሚኒስትር መሆን እንደማይችሉ ውሳኔ ተላልፈዋል እንግዲህ ጠቅላይ ሚኒስትሩ እንዲያሰናብቷቸው እየጠየቀ ነው በዚህ ምክንያትም ወዲያው ከተወሰነ በኋላ ከአንድ ቀን በኋላ የመንግስት የህግ አማካሪ ጠቅላይ ሚኒስትሩ በላኩት ደብዳቤ አሁን በአስቸኳይ ከስልጣን አስወግዳቸው የሚልም ማሳሰቢያ ሰንዝረዋል የማሻሻያ ህጎችንም ለማጸደቅ ያሪቭ ሌቪን የህግና ፍትህ ሚኒስትሩ ከክኔሴት ወይም የህዝብ ተወካዮች ምክር ቤት የህግና ፍትህ ኮሚቴ ሊቀመንበር ሲምካ ሮትማን ጋር በመሆን ከፍተኛ ጥረት በያዝነው ሳምንት ማድረጋቸውን ቀጥለዋል ነገር ግን በመሀከል ይሄ አሬደሪ ጣጣ መምጣቱ ብዙ የፖለቲካ ውጥንቅጥ ሊመጣ ይችላል የሚል ግምት አለ ኢትዮጵያ ስናልፍ ደግሞ በኢትዮጵያ የኢትዮጵያ ህዝብ በተለይ ክርስትና እምነት ተከታዮች ከዚህ በተጨማሪም ታሪካዊ ነው የጥምቀት በዓል በታሪካዊቷ የጎንደር ከተማ ከዛም አልፎ ተርፎ በመላው ኢትዮጵያ በደመቀ ስነ ስርዓት ተከብሯል እኛም ይሄንን በሰፊው ለማቅረብ ሞክረናል ወደ ውጭ ሀገር ዜናዎች ስናልፍ ዩክሬንያ የሀገር አስተዳደር ሚኒስትር በአውሮፕላን ነው በሄሊኮፕተር አደጋ ከ16-17 ሰዎች ጋር ህይወታቸው አልፏል ኮሮና ቻይና በአንድ ወር ጊዜ ውስጥ ምን ያህል ደሞ ተይፋ ሆኗል ምንም እንኳን ብዙም ልዩነት አያመጣም ይልም 60 ሺህ ሰው ለበበሉ ተመልካቾቻችን 60 ሺህ ነው እነዚህ ናቸው እንግዲህ ሳምንት ዋና ዋና ዜናዎች ምንላቸው እስቲ ከሁሉም ወስደን አሬደሪንም ደጋግመን የተነጋገርንበት እስቲ አበራ መንግስቱን አስተያየትህን እንደው በ30 ሰከንድ ጋቢ እንግዲህ ፋሲን ያሬደሪ ጉዳይ እየተጠበቀ ነበር ያ አበራ መንግስቱ ላይ ነው ያበራ መንግስቱ ጉዳይ ግን ያልተጠበቀ ነበር ሁላችንም በድንገት ሳናስበው የወረደ ነበር ያየነው የስንጠብቀው የነበረ ይሆናል ብለን ማለት ነው ግን በዚህ ሁኔታ አልጠበቅንም ነበር አብራ መንግስቱ በህይወት መኖሩን አሁን በይፋ ግልጽ ሆኗል ጠቅላይ ሚኒስትሩም በዚህ ላይ ጠቅላይ ሚኒስትር ቢናሚን ናታንያው ይህንን ቪዲዮ ማየታችን አብራ መንግስቱ በህይወት መኖሩን ያስረዳናል ሐማስም ሙሉ ኃላፊነትን ይወስዳል ለሚደርስበት ካሁን በኋላ ለሚደርስበት ሌላ ችግር በሙሉ ሐማስ ተጠያቂ ይሆናል የሚል መልእክትም በዚህ ላይ ጠቅላይ ሚኒስትሩ አስተላልፈዋል የአበራ መንግስቱን ቤተሰብም አባታቸውን አቶ አየሊ መንግስቱንም አነጋግረናል በአጠቃላይ በቤተሰቦቹ ደረጃ ደስታም አለ እንደገናም ደግሞ ይበልጥ እንዲለቀቅ ግፊት እየተደረገም እንግዲህ አዎ ትክክል ነው ጋቢ እንግዲህ ሳምንቱ ትልቅ ዜና በእኛ በኩል ማለት የሚቻለው እሱ ነው የአሬደሪ ጉዳይ ማለትም የጤና ጥበቃና የሀገር አስተዳደር ሚኒስትሩ ጉዳይ የተጠበቀ ነበር ለማንኛው ያዝነው ሳምንት በቀረብ ነው ኦኬ ረቡ የራዲዮ ዝግጅታችን ጋቢ እንደጠቀሰው አባቱን አቶ አየልኝ እናነጋግረን ነበር አብረን እንመልከት ይህን በምነጋገርበት ሰዓት የአበራ መንግስቱ የወንድማችን አባት መስመር ላይ ይገኛሉ ተብሏል ጤና ይስጥልኝ አቶ አየልኝ
ጤና ይስጥልኝ አቶ አየልኝ። ማነህ? ፋሲል ነኝ። ጤና ይስጥልኝ። ደህና ነው ቶይ አቶ አየልኝ? አሁን ከትላንትና በስቲያ ያየነው ቪዲዮ ያበራ ትክክል የራሱ ነው አቶ አየልኝ? አዎ። ምን ተሰማችሁ እርሶም ወይዘሮ አገሬም ወንድሞቹም? ያው ደስታማ ደስታ ነው፣ ግን ኋላ ግን ያው አብዛ ሲገባ እንደደነገጥኩ ነው የደነገጥኩ። አሁንም እንደደነገጥኩ ለምን ይኸው መቼ ነው ማለቃ? መንግስትስ የለንም ሰው የለንም እንዲያለ ሲል ባነጋገሩ እኔ ያህል አመት እውነቱን ነው እዛ ጨለማ ተቀምጦ ነው እንጂ ይህማ መብራት ማለት ነው ዓለም ማየቱ ደስ ነው የሚል በጣም ነው ደስ ያለ። እስራኤልም በእውነቱ ነገር ባዳሾቱም በዙም እንዲያው ሁሉ እንዲያው ሁሉ ዓለምን የተደሰተ እዚያር አቶ አየልኝ የእኛን የአማርኛ ጣቢያ ይከታተላሉ። እኛ ሁልጊዜም ከጀርባችን የሱን ፎቶግራፍ አድርገናል። ያዩዋሉ አይደለ? ሁልጊዜ በሚያዩበት ጊዜም ለማስታወስ እናያለን። አዎ አየዋለሁ አንዳንድ ጊዜ። እሺ ጋቢ አቶ አየልኝ መንግስቱ፣ ጋቢ ወርቁ ነኝ ከዚህ ከፋሲን ጋር ማለት ነው። አሁን እንደም እስካሁን ድረስ በእውነት ያበራ መንግስቱ ጉዳይ ትንሽ እንደው ደብዘዝ ብሎ ነበረ። አሁን ሐማስ ይህንን ቪዲዮ በሚለቅበትና ድምጹም እየተናገረ በሚተላለፍበት ጊዜ የእስራኤል ህዝብ በሙሉ ይህንን አይቶ እንዴ እስካሁን ድረስ በደንብ ስሙንም ያላወቁት ማወቅ ጀምረዋል። ይሄ የሚሰጣችሁ ሌላ ስሜት አለ? መንግስትስ በዚህ ላይ ዛሬ ለምሳሌ ወደ ኢየሩሳሌም የሄዳችሁ ነው እና ሁሉም ነገር በምታዩበት ጊዜ እንዴት ነው የምታዩት? ደርሰናል። አሁን ገና አልገባንም እንጂ ኢየሩሳሌም ዛሁን ተቀምጬ ወንበር ገና አልገባንም። ገና ስብሰባ ወደ ስብሰባ ነው የምትሄዱት? ኑ ብለው እና ኢየሩሳሌም ደርሰናል። ያብረክነት ክኔሴት ውስጥ ስብሰባ አላችሁ? አዎ ክኔሴት ሲሆን መቼም ገብተን አለ እንግዲህ። እሺ እንግዲህ አሁን እኛ ማለት የምፈልገው ያው ከከፍተኛ ባለስልጣን ጋር እንደምትገናኙ ነው እንግዲህ እኛ የምንረዳው። በዚህ ላይ እንግዲህ ከጠቅላይ ሚኒስተሩም ይሁን ከሚገናኛችሁ ሰው ጋር የምትጠብቁት ምንድን ነው? ምን ይደረግ ብላችሁ ነው አሁን የምትጠይቁት በዚህ ላይ? ያው አምጡልን ነው እንጂ ያው ሰምታችሁታል፣ አይታችሁታል። ይኸው 8-9 ዓመት ነው ይኸው አሁን የጨለማ ኑሮ ነው። በጣም ነው ያዘ። እኛም በጣም ነው ተቸግረን ያል። ችግራችን እንዲያው ይፈታ እባካችሁን። ምን ነው ይበቃል። እንዲያው እባካችሁ ልብነ ነው እንጂ ላምን። አቶ አየልኝ ለእኛስ ህዝብ የሚያስተላልፉት መልእክት ምንድን ነው? ህዝቡ በቂ ሆኖ አልተንቀሳቀስም እያልን ነው፣ እያ ግፊት እያደረግን ነው። የምታስተላልፉት መልእክት ምንድን ነው? አጠየቁን እናገራለሁ። አልጠየቁን ይኸው ኖ ይኸው እየጠየቅኩ ነው። ለእኛ ህዝብ ነው ምለው፣ ለኢትዮጵያ ይሁዳውያን እኮ ነው ምለው፣ ለቤተ እስራኤሎች የሚያስተላልፉት መልእክት ምንድን ነው? እኛ ህዝብማ ያው እግዚአብሔር እስራኤል አምላክ ጸሎታችን እናንተ ጸሎት ይስማ፣ አክሎ አክሎ እንደዚህ አድርጎ መብራት ያርግልን። ያው ለተቀን ነው የሚሰሩ፣ ለተቀን ነው የሚረዱልን ነው እንጂ ላምን። እርዳታው ደግሞ የሞተውን ታሳያላችሁ፣ ያለውን ታሳዩታላችሁ። ልዩ የጠፋውን ለህዝብ ለዓለም እንዲህ ፈልግ የማታረጉት የለምን እና እንጂ አጓል ጠይቀውነን። እንደው አቶ አየልኝ በዛሬው ለምሳሌ የሰማነው ምንድን ነው? ይህን በተመለከተ የእስራኤል የውጭ ጉዳይ ሚኒስትር ለአጠቃላይ ለሃይማኖት መሪዎችና እንዲሁም ደግሞ
تبابروت منغستات وانا تحافي إهنن أبرا منغستونن بثولون دي لكك إن أنتم تساتفو ما يتم فلقالن بميل تري أستال الفوال اندي تايو تعلاجو بتعمل يا دق مسرات تقوله يا بير أكل أكل يا بير دا لا بتعمل دسة على رجلي عنده أمسكنا له طويلين سلام تقربولين ل لجوم لبالا بيتهم إنيام قفيت ما درجات شنو كتلان بتعمل أمسكنا له يكنا تشوف أقوانا نندفع أنكروا تاجروا على إنيام النكتات تلال ده أول من النكتات تلال ده يا رب نعم أنور إن تعرف بشر مسلم يرجعوا تتنانس آمين آمين أوكي تمام لسنا لهون كذي بس أماريم بتلايو من جروش بسف سفاف بالين كسكاسي لاي تساعد في هونو بتلين بابر رامن جستوكار كنيام كارب متبابر أبيالون بس نسامنت سينو ي وقتها زينك فلك زاتشين من دزيو أنا كارونا برنو سلام خابي سلام خابي إلهم لو أبرام أنغستو هاي أنا بمت بليميليم أنا زي مفتيا لو تسيبينو لزي لو تسيبيتي أنا لو يودع زي موزار צריך שני אחת לחשוב להקל את הדבר הזה אני באמת חסר מילים אחרי כל כך הרבה זמן אני מנסה להבין גם האינטרס של חמאס לשחרר את הסרטון הזה אבל זה מדהים. קודם כל זה מרגש. אני ככה ניסיתי לברר, כי בכל זאת לא פגשתי אף פעם את אברה, אז רציתי להבין. אני כזה, זה אברה? זה באמת אברה? אני לא יודע. כאילו... זה מדהים. זה בסרטון הוא נראה ממש בסדר לגמרי. הוא נראה מצב פיזי, בסדר גמור. אני שוב, אני לא יודע. כאילו אני אומר לעצמי, אני מחכה שמישהו מהמשפחה יאשר, כאילו שזה, למרות כל התמונות שפרסמנו ואנחנו מפרסמים, וחלפו כבר כמעט 8.5 שנים. הזמן עבר, האם זה באמת עבר, האם זה, אני באמת לא יודע, כאילו לא יצא עדיין הודעה רשמית של המשפחה. מה שבהודעה של החמאס נטען, הרמטכ"ל היוצא, אביב כוכבי, הוא בעצם נכשל להביא את אברה מנגיסטו הביתה, והרמטכ"ל הנכנס, הרצל הלוי, זה פשוט כאילו חמאס עכשיו זורק לו את הפצצה, ובוא תושיע את אברה מנגיסטו. כן, אבל חמאס יודעים דבר אחד בסיסי, אברה מנגיסטו לא חייל, אבל אברה מנגיסטו הוא מקרה הומניטרי. הכתובת זה לא הרמטכ"ל, הכתובת זה מדינת ישראל, הכתובת היא ממשלת ישראל. זה שאביב כוכבי מסיים את תפקידו ומגיע עכשיו הרצל הלוי, זה לא אומר שום דבר, כי בסוף מי שאמור לקבל את ההחלטה בעניין הזה של השבויים, זה בראש ובראשונה ממשלת ישראל, היא נושאת באחריות מחובתה, מתפקידה, להחזיר את אברה מנגיסטו ואת השבויים. צריך לזכור, שוב, צריך להגיד את זה כל הזמן, אברה מנגיסטו הוא מקרה הומניטרי, הוא לא חייל, הוא לא נשפע בזמן השירות הצבאי שלו ולא שום דבר. זה מקרה טרגי, טרגדיה אחת גדולה של אזרח שסבל והגיע למצב הזה שהוא חצה את הגדר. היה שם מחדל ביטחוני והכל זה נקודה אחרת, אבל כמובן שכל הסיפור של אברה הוא סיפור הומניטרי, זה לא סיפור של חייל. אבי, אני מסכים איתך, נכון, אבל אנחנו יודעים מי עומד מולנו, זה ארגון טרור אכזר שלא מעניין אותו וגם לא מבין מה זה זכויות האדם, עניין הזה, אני מקווה שכן, בקרוב נראה את אברה מנגיסטו, חוזר לחיק המשפחה. אני מתרשם, שוב, אני רואה את התמונות, אני שומע, המצב של אברה הוא בסך הכל, הוא נראה במצב טוב, כנראה שבאמת טיפלו בו היטב שם, לא ניכר שהוא סובל במובן הזה שיש לו שם
אני יודע מה, איזה התעלילות או דברים מן הסוג הזה, ברמה פשטנית מאוד, נראה שהמצב שלו הוא טוב, ואני מאוד מקווה שגם במצב הנפשי הוא מוחזק ונמצא בריא ויציב, ואני מאוד חייב להגיד שאני מאוד שמח לראות את זה, אני מאוד מעודד לראות שסוף סוף אחרי כל כך הרבה שנים, אברה נמצא בחיים ומוחזק בחיים, וזה משהו שכולנו צריכים לשמוח עליו. מפתיע, בשורות טובות. אבי, אנחנו נעבור לעוד עניינים, עניינים הבוערים כרגע בממשלה החדשה. אגב, במוצא שבת, היית בהפגנה? לא הייתי בהפגנה, ואין בכוונתי גם להגיע להפגנות האלה למען האמת. למה? מהטעם הפשוט, תראה. אנחנו, אני אגיד, מהמקום שלי כמובן של אבי, אני אגיד את זה בצורה אולי שלא משתמעת לשתי פנים מה שנקרא. אני יודע בהקשר של אלימות משטרתית, של הנושא של כל הנושא של העלייה, הנושא של הפערים שיש, כל מה שקשור לגזענות, אין הבדל, תקרא להם שמאל, תקרא להם ימין, תקרא להם איך שאתה רוצה גבי. אין הבדל, אין הבדל. ולכן מהטעם הזה אני לא חושב, אלה שאמרו לי שאיבלתי אותם, אלה שאמרו לי שאני אנרכיסט, אלה שכתבו שאנחנו ברברים, אני מבחינתי לא מגיע להפגנות האלה. אני יש לי מספיק הפגנות, הפגנתי מספיק בחיים שלי, אני כנראה אפגין עוד הרבה, אני אפגין כדי להחזיר את אברה מנגיסטו, אני אפגין כדי שהאחים שלי שנמצאים באתיופיה יעלו לישראל, אני אפגין למען אותם מקרים שאני יודע של חבר'ה שסובלים מאלימות המשטרתית, אני אפגין. פה אני לא מתכוון לצאת להפגין. ስለቀነብሩ አመሰግናለሁ ማስተዋቂያ ከማስተዋቂያ ተመለሰናል ጋቢ በያዝነው ሳምንት በሽሎሞና ጋቢ ክፍለ ጊዜያችን አንተ ሽሎሞ ስላልነበረ አብሮክ የነበረው ይሄ ከጠበቃ ይስሐቅ ደሴ ነበር ሰፋ ያለ ውይይት አደረጋችሁ ነበር ትኩረት ያደረጋችሁበትም ታስተውሰው ካለ አጭሩ ለተመልካቾቻችን እንደው ጠቆም ብታደርገን በደንብ እንግዲህ በሰኞ በፕሮግራማችን እንደተለመደው አቶ ሽሎሞ ምንድነው የሚሉት ልጆች ፎርፎል አልመጣ ነበር ፎርፎል ነው አው ፎርፎል እና ግን ያው የህግ ጠበቃ የጥቅ ደሴ አብሮ የነበረ በጣም በጥሩ ሁኔታ ነው እንግዲህ የተዋየነ በተለይ ህግን እና ፍትህን በተመለከተ የፍርድ ቤቱ ጉዳይና እስካሁን ድረስ ያለው ሁኔታ በተለይ በፍርድ ቤቱ ለምን መርሎ እንዳለ ሌሎቹ ከመካከለኛው ምስራቅ ከአርባ ሀገርና ከሌላም ቦታ የመጡ እነሱ አግባብ የሆነውን ቦታ እያገኙ እንዳልሆነ ማህበረሰቡ ከአሽከናዚው በለጥ ያለ ነው በቁጥሩ ስናይ ግን በፍርድ ቤት በተለይ ከፍተኛው ፍርድ ቤት ከዚያ ነው እንግዲህ ሁሉም የሚወሰነው ከዚያ ነው መንግስትንም እጁን የሚጠመዝዝበት ከዚያ ነው አይተናል ያ የደሪንም ጉዳይ ከዚያ ላይ ስለዚህ ከፍተኛው ባለስልጣን ወይም ደግሞ የስልጣን መደብ ያለበት ከዚያ ነው እዚያ ላይ ደግሞ የማህበረሰቡ ውክልና ባለመኖሩ ይህም ትክክል አይደለም የሚል እኔ ሰንዝሬ ነበር እሱ ደግሞ አንዳንድ ነገሮች አሉ መስተካከል ያለባቸው አሁን ያለው ግን ትክክል አይደለም በሚል ያው ብዙ ተከራክረናል በዚህ ላይ አመሰግናለሁ ጋቢ ስለማንኛውም አብረን እንመልከት ባጭሩ ባልደረባዬ አቶ ሽሎሞ ሞላ አብሮኝ ከጎን የለም ግን ደግሞ ለት ባለ ሁኔታ የህግ ጠበቃ እጭክ ደሴ ከኛ ጋር ከኔ ጋር አብሮ ይገኛል ፕሮግራሙን አብሮት ይመራል እንግዲህ የመጀመሪያው ርዕሳችን ጤናስትልኝ ጠበቃ እጭክ ጤናስትልኝ ጋቢ እንዴት ነህ እግዚአብሔር ይመስገን እንግዲህ ሽሎሞ ቅር እንደማይለው ተስፋለኝ በተቻለ መጠን የሱን ሐሳብ ለማንጸባረቅ ሞክራለሁ የራስከንም የራሴ የኔ ሐሳብ የኔ ሐሳብና የሽሎሞ ሐሳብ ትንሽ ይጣጣማል ኦኬ እንግዲህ እናንተ ከተስማማችሁ እኔም ደስ ይለኛል እንግዲህ በዛሬው ለት የምንጀምረው መጀመሪያ ራሳችን የሚሆነው ውድና የተከበራችሁ ተመልካቾቻችን በሞጤሽ አባት ወይም ደግሞ ቀዳሜ ሰንበት እንደወጣ
تل أبيب كتما عندنا دوش مدران كت كت يهونا سلام يوسف تكاهلونا بريالو عندنا دوش دموع ورينا إلالو بعد تكالة ينبرون خنيت عبده ما ركثن غريك مجمرة كهجت أبغى كهجت تك دسين دو ودانت يمجمرون تياكي ل ل لكربنا أنتم غري ما تيجت تشلالي فلكم خاصهم إني تايهو يمجرمن نجار غابي كهزبو لسلام يوسف سيوتا بزور روالو هزبو ميرام دينو አሁን የተመረጠው መንግስት አግራችን ካላት ነጻና ጥሩ መርሆ ነጻ ያረጋት ነው ስለዚህ አግራችን ልናጣ ነው ስለዚህ ዲሞክራሲ ሲገፈፍ የሶማሊ ሲገፈፍ ዝም ብለን አናይም ይሄ የህይወትና የልጆችን የኑሯችን ጉዳይ ስለሆነ በፍጹም በሰላም የሚታለፍ ነገር አይደለም ስለዚህ አንደውም አንዳንዶች ምልስ እንደነው ካስፈለገም ጦርነት ነው ጣለን ነው የሚሉት አማንጋር ሰላማዊ ጦርነት አማንጋር እኔ የምፈራው ምን መሰለህ ህዝቡ እርስ በርስ እንዳይጣላና ያው እንዳይጋደል ነው ግን አንዳንድ ጊዜ ይኸውልህ በተለይም ደሃን በመትበድልበት ጊዜ መብቱ ሲገፈፍ መድሎ ሲፈጠምበት ካየ እና ሁሉ ነገር ወደ መጥፋት አቅጣጫ ከሄደ እሱን የማዳን መብት አለው ይላል ይሄን የሚሉት የፖለቲካ ፍልስፍናዎች ናቸው መከቱም አንድ ሰው አገሪቱ የተመረጠችው የሱን ሰላምና የሱን ዲሞክራሲ ለማስፈና ለማስፈጸም እስከሆነ ድረስ ያነምጥስ ከሆነ ያ ሰው እንደምንም ብሎ ያለውን መብትና ያለውን ክብር የማስከበር መብት አለው ይላል እንግዲህ ህጉ ያንተ ነው የህግ ባለሙያ አንተ ነህ በአጠቃላይ እንግዲህ አሁን በአዲሱ መንግስት ይዞት ያቀረበው የህግ መሻሻል በሚል ሁኔታ ያቀረበው ተሐድሶ ወይም ሪፎርማ ነው ይህን በተመለከተ አሁን አብዛኞቹ ሰዎች ምሉ በተለይ ሞጽሽ አባት ወይም ደግሞ በሰንበት እንደወጣ የተደረገው ሰላማዊ ሰልፍ የጠጋበኞች ሰላማዊ ሰልፍ ነው ስልጣን በጃችን ካልገባ አገሪቱ ተወድቃለች ብለው የሚያስቡ እኛ ያላማሰል ነው ወጥ አይጥምም ብለው የሚያምኑ በአጠቃላይ እስከዛሬ ድረስ እኛ እንደፈለግነ ሌላ አዲስ መንግስት ቢመሰረትም በዲሞክራሲ መልኩ አዲስ መንግስት ቢመሰረትም ህዝቡ ቢመርጥም መምራት ያለብን ዲስ ምንድነው ዲፕ ስቴት ወይም ደግሞ ሌላ መንግስት ስውር የሆነ መንግስት ሆነን እችን አገሪቱን መምራት ምንችል እኛ ነን ይሄን ደግሞ ከጃችን የሚነጥቁን ከሆነ እስካሁን ድረስ መገልገያችን ዋናው ይሄን ህግን ተመርኩዘን በፍርድ ቤቱ ነው የራሳችንም አንዳንዴ ይሆናል ይመስለናል የምንለውን ውሳኔ ይወሰነ በዚህ ላይ የመነደው ነው ስለዚህ አሁን ይወጡት ሌላው ደግሞ ጠበቃይቲክ እንድታዩ እንፈልገው ምንድነው አሁን የህግ ማሻሻያ በሚል ሁኔታ የቀረበውን በመቃወም ነው እንግዲህ ህዝቡ ሰላማዊ ሰልፍ ይወጣ አዛ ላይ ደግሞ ሰላማዊ ሰልፍ ያየው ደግሞ የፍልስጤም ባንዴራ አዛ ላይ ሲውለበለበ ይቻለው ህዝቡ አይቷል ይሄ የፍልስጤም ጉዳይ ከዚህ ጋር ምን አገናኘው መጀመሪያ ደረጃ ፍልስጤሞችን በጎን እንተዋቸው እኛ ተውናቸው እነሱ ይዟቸው መጡ እነሱ አይደለም ያቀረው ሰላማዊ ሰልፋቸው አለ ጋቤ እንዴት ፍልስጤሞች የፍልስጤም ባንዲራ ከዚያ ላይ ይውለበለባል እኛ በአገራችን ህግ ይሻሻል አይሻሻል በዚህ ላይ በመናደርገው ክግር የፍልስጤም ባንዲራ ከዚያው ምን አገበው ይሁን ጋቤ አንተ ሰላማዊ ሰልፍ መጣበት ጊዜ ማን ይመጣብለህ ግምት ላይ አታስገባም ኦኬ ሰላማዊ ሰልፍ ስለሆነ ማንኛውም ሰው መጣትና መሳተፍ ስለሚችል አንዳንድ ሰዎች የራሳቸውን ጥቅም የሚያሳድዱ ግለሰቦችና ህብረተሰቦች እነሱም መተው ያላቸውን እንትን ለምን የእስራኤል ባንዲራ ይዘው አይመጡም? እሱ አይደለም አሁን ያውልህ እነሱ መብታቸውን ለማስከበር የሚታገሉት ነው ዋናው ነገር ግን ይሁን ያሁን መንግስት እናየው እርሱ በርሳቸው እንኳን እየተባሉ ነው ኦኬ ሊኩድ እና ደገላ ተራ ሀጥዩን ታዳቲት የሚፈጭበት ጊዜም አለ አሁን ለምሳሌ የክሬተቱ አፈ ጉባኤ እሱ አሁን የኛን መርሆ የኛን አመለካከት ስለማይቀበል እሱ እዛ ላይ መቀመጥ የለበትም የሚሉ ዳቲዎች አሉ። የሊኩድ የጽን አዳቲም የደገላ ተራም ኦኬ ይሄን የተቀወሙ ራሳቸው እጃቸውን አንስተው ነው እሱን የመረጡት። አሁን ህዝቡ የወጣው ለምንድነው? ያሁኑ የተዋቀረው የጥምር መንግስት የሰላማዊ ህዝብን መብት የሚናፍግ ነው። እንዴት ለምሳሌስ ባለፈው ጊዜ ተናገርንበት ነጥብ አለ አሁን
عند منغس لما سالي عم بهج هج هج ما شاش على بمية بالو لا عون يمي قودا وخبرات سوون يمي قودا أسود من دنو أسود اللي ما يقوله عند بتلاقيهم دكما بهرسب بمية قودا بتجزي روي ميسمى ولا فرد بيتونه إيش ما بتوني ميست بكلت مش ما إنه ما فرد بيتونه إن يعني أدل دكمو لين نتكنو بتلاقيهم يجيب أنا شين كوسادل بدون كذي منغس يبدلن ما نتأيكنو كفتن يوم فرد بيتنا أهون يا لون يفرد هيدت إنك يرو يميلوت نمانشوا فرد بيوتي يمشون وساني إني يا سب دون إسلاميت أرر دهان لما قدرت متنفلق يا دلو إسلام ماينورن يفرد بيوتون آفن نزغانا مانجس تو دهان لما بدل يمتا مانجس مسلو يتايان لما سالهون يا تمر مانجسون سمنة ستملكة تو سلي سلي يعانو شن قدي يملكة كراشن يلهم أوكي لما سالي عندنا سويش ينايت كلبي مهنا عندنا حزبنا بتملكة حزب أغرقلاتون عندنا تك أمو يميلوت يميلو أنكت درو درو دام مجمع مرة يمي بدلو ما نو يتبعانو شنو بتاختيك با ينيا ولجوش تمرتش نداي قابو يتك او مطلع ما ناشو يداتي وشبارتوش يداتي كفلوش ناشو يا إيهين هبرتا سوون دامي ولي مقارمة ودي ثمانية شي وطو سلام وصل سيارك ينيا هبرتا سوك زالما علما نورو بات اما ساسبون يعني مكناتم هزبو ألترا دام مالذنو مكناتم كمي قدونا كمي بدلو بهرسو مهاكل وانو وانو يتيب انوش ناشو إيهين ألقب بنا مستمر عام بازي لاي من على مسالة خجي ما شاشر قداي بمات عباد كزي لمسالة هون اسك فلتش عصر سدست عما ثمرة درز يعني ينيا تبقاوش ندان تعلو تنكارا تبقاوش دانيا لما هون من قدو التكفت الله شو منبر كفتال وانو بولتش عصر سدست جين نوريت كورين متبالو يليكود بارتي أبال نج السوانة تنقري يعني نسوية دانيوش شوم كوميتي كزيوست أبال سلانة برج يعني أكرباج هلت دانيوش ودي عونو هلت سيطوش دانيوش إدنوكو سفاهتن هايموفيشنا اندوم دمو أستير تفت غاردية ميبالو تنسو تمرضو كنيا كم جم مراجع زي لمن دنوس كون سكزي درس على تمرد وبت وانا يوم كنيات من دنو ورزي عم يأكل بعد توال نبرة من نبرة يا من دن يا بسن بناي بمناي بتجزي إيه تو أكتر كان دنا برا نو أهون بزلا يقتل على بولت شاس راس من دمو يا خجت أبغى إليزر بايلين أسم دمو يورا دادا يوم نزش وما أهون سلزي هذي بفيد جين فرد فيتو زغتوت نبرة كابي هنا لو تنكففلو اهون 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 انت طلعن انتونا لو مثلا اهون ሁለተኛው ከኖስ ያለው ሁለ አንደኛ ዳኛዎች ባንድ ቃል ዳኛዎችም እነሳሳታለን ይላሉ ኦኬ አንዳንድ የሚታረሙ ነገሮች አሉ የዳኛዎች አማራጮች የሚታረሙ ሲባል ግን ያን አይናገሩ ችግሩ እዚህ ያለ ነው የዳኛዎች አማራጮች ሁኔታ ለመርቀየር ያለበት ነው የዳኛዎች የእድገታቸውና ከየትኛው ህብረተሰብ እንደመጡ የሚለውን ያንን አዋቅረህ ኩልነት ማስፈን ይችላል ጋን ያ ሁሉም ይስማማበታል እሺ እንግዲህ ማቸም ተረዛ ከጊዜ ጋር ስለሚሮጥ አሁን ሁለተኛው ራሳችን ደግሞ የተቀናቃኝ ፓርቲዎች ፓርቲ ሊቀመንበር ያይር ላፒድ የጣላይ ሚኒስተር ላራት ወር ቢሆንም ጣላይ ሚኒስተር ነበሩ የውጭ ጉዳይ ሚኒስተር ነበሩ እሳቸው አሁን ይሄን የህግ መሻሻል ተብሎ የመጣውነን ሪፎርም በተመለከተ ህዝብ ጥያቄ እናድርግ እናንተ የቀን ክንፍ የሆናችሁ አሁን ጥምር መንግስት የሆናችሁ ህዝቡ ከኛ ጋር ነው የምትሉ ከሆነ ህዝብ ጥያቄ እናድርግና እኛን ወስን ህዝቡ ይወስን ብሏል እንዴት ታዋለ ይሄን ደግሞ ብለን سنል ደግሞ እሱ ያይር ላፒድ ጠቅላይ ሚኒስተር በነበረበት ጊዜ እንደውም በሽግግር መንግስት ወቅት ከሊባኖን ጋር ስለ እስራኤል የዋ የደንበር ወሰን ሲፈራረም ለክነሴት እንኳን ያላቀረበ ክነሴቱንን በመናቂሁን በመፍራት ወደ ክነሴት ያላቀረበ አሁን ግን እንኳን ወደ ህዝቡ ለማቅረብ ማለት ነው አሁን ግን ይሄ ጉዳይ ሲነሳ ወደ ህዝብ ይቀርብ ማለቱ ምን ማለት ነው እውለ አንደኛ በህዝቡን የሚያሳስቡ ነጥቦች ላይ ብዙ አወዛጋቢ ነጥቦች ላይ ብዙን ጊዜ ያምኳ አወዛጋቢ ነበር ያ ከሊባኖስ ጋር የተደረገው ስምምነት በጣም አወዛጋቢ ነበር ይውለ ያ ማንኛው መንግስት የተለያዩ ውሳኔዎችን ሲወስን ለማንኛውም ውሳኔ ህዝቡን አጠይቅም ግን አልኩ የህብረተሰቡን ቢያንስ እንኳን ክነሴቱ መጠየቅ ነበረበት
أقوله كذا يهز وكيل كنسيت نو كنسيت ما تيقن بربك أقوله كذا بفي أقوله الناس هو يهج ما كانوا شنت أيك أو قديت اللبن ويس اللبنم يالن يسرى نا يموسن هاي لاش من دينه تقول كتوسن بهانانو جينا أقوله يا هون لمسار يديمقراطية هون نتاي مي يمي كير كونه يفرد بيسو شن هاي لمي نكا كونه يدكما سوتشين كلنا سنا سباوي ما بتي مينا فجونة وش سنا سوجن حبراته سبو دمتو يسمى مالتو تقبرا إلى موالو بيادا قتم إهينن لحساب مقربو يه قوليتكا مروش حالا في النتنو أبا كاي تقدسي يير لابي ديموكراسي نو بلا تامنا عندي ايولي عندان باب يه بارتيو لكا منبر كوانا كتا مسارتات ستونو بالغو من دنو وفيرش الله ميبالو كسو غارورو خلتنيا تراقطرنا بسلطان درجه بارتيو مالنا اي سي بارتيونن لو ددر نكفتو اني انانته نوودادر بين حبارو يسددو ديموكراسي يت لاي نو لذي مالكو لذي ما بيبي يبسال بيبي بالو زدي بالو زدي يسون يميقناقنوتننا بوتاون ونبرون يمياسفراروتن سوج انديوطو منجد نو سايتواچوال እነማን ናቸው በትን ቦጊያሎን ጊዶን ሳር እነማን እነ ቤኒ በጊን ሌሎችም አሉ ቦጊያሎን ቤኒ በጊን እነዚህ ራሳቸው እኮ ነው ወጡ አሁንም አየን ያምሳለ የዱሮ ያምሳለ እንደምሳለ ከወሰድ ከሆነ ምሳሌ ብዙን ጊዜ የሚቀናቀኑት እና የሱን ሐሳብ የማይቀበሉ ሰዎች የለየ መንገድ ፈጥሮ እነሱን የሚያባረርበት መንገድ እየፈጠረ ነው ያባረራቸው ኦኬ ዲሞክራሲ የሚባል ፓርቲ ቢያቋቁም ምርጫው ህዝቡ ቢመርጠው እሱ ግን ያለው አመራርና ያለው የሥራ ሂደቱ ሌሎችን የማያቀርብ ከሆነ ይሄም ደግሞ ራሱን የቻለ ዲሞክራሲ ማለት አችልም መቼም እንግዲህ በፖለቲከኞች አንደኛ ጓደኛ የላቸው ጓደኛ የሚባል አውቁ እነሱ የሚያውቁት ምንድነው ወንበራቸው ነው ስልጣናቸው ስልጣናቸው ደግሞ ወጀብ እንዳይነካው እንዳይወድቅባቸው እንዳይነቃነቅ ይፈልጋሉ ይሄ ያለ ነው ግን በፓርቲ ደረጃ ስትመለከት ግን ሊኩድ ራሱን የቻለ ዲሞክራሲ የሆነ ፓርቲ ነው በዚያ ላይ የፓርቲ አባላት አሉ እነሱ ማን በክነሴት ውስጥ ገብቶ ወኪላችን ይሁን ብለው ይመርጣሉ ሚኒስተር መሆን አለ መሆን ግን የሚወሰነው በጠቅላይ ሚኒስተር ነው ስለዚህ እዚህ ላይ ምንድነው ችግሩ ለምሳሌ ቡጂ ያሎንን እሱንን አንስተሃል እሱ የመከላከያ ሚኒስተር ነበር በሊኩድ በነበረበት ጊዜ ያኔ እንደ ቢንያሚን ናታንያው ያለ መሪ በሀገራችን በህወታችን አይተናል አሁንም ስለቀነብሩ ባልደረቦችን አመሰግናለሁ ማስተዋወቂያ ከማስተዋቂያ ተመልሰናል በመግቢያችን ላይ እንደተቀሰነው የሳምንቱ ትልቁ ዜና ነው ምንለው የአሬደርን የሚኒስትርነት ስልጣን አለመቀጠል ማስመልከት ነው ከፍተኛ ውጣውረድ ነበረበት ለማንኛውም በያዝነው ሳምንት ረቡዕ ባቀረብነው የወቅታዊ ዜና ክፍለ ጊዜያችን ሁላችንም ማሳይታችን ለመስጠት ሞክረን ነበር እኔም ዶክተር አብርሃምም እንዲሁም ጋቢም ሲኖ እንመልከትና እንመለሳለን አሁን ደግሞ የፖለቲካ ተንተና ግዚያችን ደርሷልኝ በመስመር ላይ ዶክተር አብርሃም ንጉሴ የቀድሞ የፓርላማ አባል እየተጠባበቀ ነው ጤናስልኝ ዶክተር አብርሃም ተራስልኝ አቶ ጋቢ ተራስልኝ አቶ ፋሲል ተናስተልኝ አድማጮቻችን ተመልካቾቻችን ዶክተር አብርሃም ተናስተልኝ ብለናል አዎ ተናስተልኝ ፋሲን ቀደምከኝ ተናስተልኝ ፋሲን እሱም እንግዲህ በዙም እየተጠባበቀን በዙም ይገኛል በመጀመሪያ ሲ ወደ ዶክተር አብርሃም ለነፈና በዛሬው ለት እንግዲህ በጣም ትልቅ ድራማ ነው እየተከሰተው በፍርድ ቤቱም በአጠቃላይ በእስራኤል ፖለቲካ ማለት ይቻላል ከፍተኛው ፍርድ ቤት 11 ዳኞች 10 ዳኞች አሬደሪ ሚኒስተር መሆን አይችልም ብለዋል አንደኛው ደግሞ ተቃውሞ ወይም ደግሞ በዚህ ላይ እንዳልተስማማ ታይቷል እንዴት ታይዋለ ዶክተር አብርሃም በመጀመሪያ ደረጃ
የፍርድ ቤቱ ውሳኔና የፖለቲካው ሂደት ለየት ያለ መንገድ አለው። አሁን ዛሬ ፍርድ ቤቱ ወሰነው በሕግ አንጻር ነው የተመለከቱት። በሕግ አንጻር የተመለከቱት ያው እንደሚታወቀው ከአሁን በፊት በተደጋጋሚ የተፈረደበት ሰው ስለሆነ እንደገናም እለቃለሁ ከፖለቲካ ዓለም እገለላለሁ ብሎ ለአውራጃው ፍርድ ቤት ተናግሮ አሁን እንደገና ወደ ሚኒስተርነት እንዴት ሊገባ ይችላል የሚል ነው። ስለዚህ እነሱ አሁን የተመለከቱት በዚህ ሚትሃም ስቢሩት በሚለው ነው። ህጉን ፓርላሜንቱ መግባት ይችላል ሚኒስተር እንዲሆን ብሎ ያስተካከሉትን ህግ አልነኩትም። ማለትም ቢቱል አላደረጉትም፣ አስተያየት ሰጥተዋል፣ ነገር ግን ህጉን አልሰረዙትም። ስለዚህ ከዚህ ላይ የምትመለከተው የከፍተኛ ፍርድ ቤት ያለው ሁኔታ ምንድን ነው? አሬደሪ ሚኒስተር መሆን አይችሉም የሚል ነው ያለው ሁኔታ። እንደው ከዚህ ላይ ዶክተር አብርሃም በጣም ቀላል የሚሆን የነበረው አሬደሪ እንግዲህ ወደ ህብረሰብነን ወይም ህዝብን ለማገልገል ለክነሴትም ሻስ ፓርቲን ወክለው ወይም ደግሞ ሊቀመንበር ሆኖ ሲወዳደሩ ያኔ ለምንድን ነው ፍርድ ቤቱም ይሁን የሌሎቹ የህግ ባለሙያዎች ይህን እንዲታገድ ያላቀረቡት? እንግዲህ አንደኛ ሰውየው ሀበር ክነሴት አሁንም ቢሆን ሀበር ክነሴት ሆኖ አያገለግልም አላሉም ፍርድ ቤቱ። ሚኒስተር መሆን አይችልም ነው ያሉ እንጂ ምናልባት ያኔ ሲወዳደር ጉዳዩ ይሆናል ወይም አይሆንም የሚል ለፍርድ ቤቱ አልቀረበለትም። የቀረበለት ክስ ወይም ማስረጃ የለም። አሁን እኮ ወደ ፍርድ ቤቱ የቀረበው አሁንም ቢሆን አሬደሪ አይደለም የተከሰሱ፣ የፍርድ አሰጣጥ ላይ የተከሰሱ ጠቅላይ ሚኒስተሩ ናቸው። ጠቅላይ ሚኒስተሩ የተከሰሱበት ምክንያት ሚኒስተር አድርገህ መሾም አትችልም፣ የካቢኔት አባል ሆኖ መስራት አይችልም። ስለዚህ የወሰንከው ውሳኔ ስቢሩት የለውም በሚል በጠቅላይ ሚኒስተሩ ላይ ነው የተፈረደ እንጂ የአሬንደሪ ሁኔታ ከምርጫ በፊት ተቃውሞ ቀርቦ ቢሆን ምናልባት ፍርድ ቤቱ ይመለከተው ነበረ። ክስ እስካልቀረበ ድረስ ፍርድ ቤቱ ጉዳዩን አስቀድሞ መመልከት አይችልም። አሁንም ቢሆን ሀበር ክነሴት ሆኖ እንደሚቀጥል ነው እንጂ ከጠቅላላ ከፖለቲካ መገለል አለበት፣ የክነሴት አባል መሆን አይችልም የሚል ፍርድ አይደለም። እሺ ዶክተር አብርሃም እስኪ ወደ ፋሲን ልለፍና፣ ፋሲን ማለት የፈለከው ነገር ነበረ? ሰምቻለሁ ዶክተር አብርሃም። ግልጽ ነው በክነሴት አባል እንዳይሆኑ የሚል አላገደም ፍርድ ቤቱ። ነገር ግን ጥያቄው የብሔራዊ አስመራጭ ኮሚቴ ሊቀመንበር የነበሩት የከፍተኛው ፍርድ ቤት ዳኛ ናቸው። በወቅቱ አንድ ተወዳዳሪ በሚወዳደርበት ጊዜ የክነሴት አባል ከሆነ በኋላ ሚኒስትር ሊሆን ይችላል ብለው ያስቡም ነበር? አሁን ይህን እርምጃ እንዴት ሊወሰድ ቻለ? ሚኒስትር ከሆነ በኋላ በወቅቱም አይሆንም ብሎ መዝጋት ይችሉ አልነበረም? በደንብ አልሰማሁትም የፋሲል። ዶክተር አብርሃም ፋሲል የሚለው ምንድን ነው? ቅድም እኔም የጠየቁትን ጥያቄ ይበልጥ አብራርቶ ነው የጠየቀ። ይህ ለምሳሌ የብሔራዊ አስመራጭ ሊቀመንበር እሳቸውም የከፍተኛው ዳኛ እንዲሁም በዚህ በችሎቱም ተቀምጠው ነበረ ይስሐቅ አሚት እና እሳቸው ለምን አስቀድመው አሬደሪ ወደ ህዝብን ለማገልገል ወደ ክነሴት በሚወዳደሩበት ጊዜ ለምን አላገዷቸውም የሚል ጥያቄ ነው እንግዲህ ፋሲን የጠየቀው። ትክክል። እንደው ከዚህ ላይ እኔ ጨምረ በአንድ ላይ እንድትመልሰው እኔ ደግሞ የምጠይቀው ምን አለ መሰለ፣ በዚህ ላይ ምናልባት አዝማሚያው የነበረ ሻስ ከነ ተሌሎቹ ከነ ያይር ላፒድ እና ከነ በኒ ጋንጽ ጋር አብረው ይሄዳሉ፣ ከሄዱ ይህ ጥሩ ነው ብለው አስበው ሊሆን ይችላል? አይመስለኝም። ይኸውልህ ፍርድ ቤት አይመስለኝም። ዳኞች ፖለቲካዊ አይደሉ፣ ፖለቲከኛ አይደሉ።
ስለዚህ ፖለቲከኛ ስላል አይደሉ በዚህ በዚህ አስተሳሰብ ላይ መሄድ ዋይ መስለኝም ነገር ግን ምንድነው አሁንም ቢሆን ለባዳ ታበሂሮት አሬደሪ እንደዚህ ያለ ፍርድ ካሁን በፊት ስላለበት ለክነሴት አባልነት መወዳደር አይችልም የሚል ክስ ለባዳ ታበሂሮት አልቀረበም። የብሔራዊ አስመራጭ ኮሚቴ ነው ባዳ ታበሂሮት የብሔራዊ አስመራጭ ኮሚቴ ነው። እሺ አዎ አስመራጭ ኮሚቴ ነው እንጂ ከሳሽ ይሁን ትግሩ ዶክተር አብርሃም እዚህ ላይ ጥያቄው ይሁን እርግጥ ነው ይሄ አልቀረበ የታወቀ ነው እንደገና ደጋግመን እንደምንለው ይሄ ነገር ግን አሁንም እኮ የሚሉት ለምሳሌ ዛሬ በሚሰጡት እንተናዎች ለበረዳት እንደቻለው በኦልመርትን ክስ ጊዜ ዋና አቃቤ ህግ በመሆን ኦልመርትን የከሰሱ ኡሪ ካሬብ ነው የሚባሉት ጠበቃ እንደሚሉት ከሆነ አሁንም ቢሆን በውሳኔው ላይ ከፍተኛው ፍርድ ቤት ዳኞቹ የሚሉት ኦኬ ይሄንን ለመሰረዝ ሌላ መግ ሊደነገግ ይችላል። ይሄ ሌላ መግ ቢደነገግ አሁን የተሻረው ህግ እነሱ አሁንም ቢወጣ አልቃ በባታቸው አያቆሙም ተናግረዋል። አሁን በተለይ ተናግረዋል እኛ አክራሪ ነው ብለን ካሰብን አንቀበለውም ቢደነገገው ህግ ብለዋል። ይህ ከሆነ መጨረሻው ምን ሊሆን ወለ በጋጽ ምን ጊዜም ቢሆን ክስ ከቀረበለት ያንን ክስ በህግ አንደበለ እንደበለ ይወልቃል ዶክተር አማን ይቀርባል መቅረቡም አይቀርም። ስለዚህ በጋጽ ይመለከተዋል መቅረቡ አይቀርም አዎ በጋጽ ይመለከተዋል። ለዚህ ነው በክነሴቱ በኩል አሁን የሚያራምዱት ሽኑይ ወይም ደግሞ ለውጥ በፍትህ በኩል ለውጥ እንዲሆን የሚያደርጉት አንደኛ ቢስጋታ ይገብሩትን ተሎ አሳልፈው እነሱ ይሄንንም እኮ ይቅርታ ላቋርጥህና እነሱ ይሄንንም በዛሬው ውሳኔያቸው ላይ አንስተውታል ነው የሚለው ጠበቃው አንስተውት አክራሪ ነው ብለን ካሰብን አይሆንም የሚል ካሰብን ይሄንንም ቢመሰረተው ነው አዲስ መሻሻሉን ህግ እንሰርዘዋለን አንቀበለውም እኮ ነው የሚሉት። ኦኬ እነሱ ማረጋቸው አይቀርም ምክንያቱም የሆክ የሶድ ሽፉት ወይም ደግሞ መሰረታዊ የሆነው የፍትህ አሰጣጥ ህግ እስካለ ድረስ በዚያ በኩል ይሰራሉ እስካልተለወጠ ድረስ። አሁን ዋናው ነገር ግን ያለው ሶስት አማራጮች ነው የሚታዩት። አንደኛው አማራጭ አሬደሪ በራሳቸው ይጥፋጥሩት ወይም ራሳቸው በፈቃደኝነት መልቀቅ ወይም ጠቅላይ ሚኒስትሩ በፍትህ በፍርዱ መሰረት ከስልጣናቸው ማስወገድ። ሁለተኛው አማራጭ ያው ሻስ ከመንግስት መውጣትና መንግስቱ መፍረስ። ሌላው ሶስተኛው አማራጭ በጣም ናታንያሁ ላይፈልጉ ይችል ይሆናል ግን አማራጭ ከሌለ ሄዷል አሬደርን ጠቅላይ ሚኒስትር ማድረግ ይቻላል። ሃሉፊን ልክ ቤኔትና ላፒድ እንደነበሩ እዚህ ላይ ይሄ አማራጭ ችግር አለበት እኮ ነው የሚባለው። ምንድነው ችግሩ? ይሄ ችግር የለበትም ምክንያቱም ችግር አለበት የሚባለው ህጉም ያግደው ሚኒስተር እንዳይሆን ነው እንጂ ተጠባባቂ ጠቅላይ ሚኒስተር ለመሆን አያግደውም። ይሆናሉ ይችላሉ ቆይ ዶክተር አብል ጠይቀ ነው እዚህ ላይ ይችላሉ ተጠባባቂ ጠቅላይ ሚኒስተር ግን ምንም ስልጣን የላቸው። እሱ እንግዲህ የታወቀ ነው ምክንያቱም ግን አሬደር ይሄን የሚፈልጉት አይመስለኝም ስልጣን የላቸውም። እንበል ለምሳሌ ሁለት ዓመት ጠቅላይ ሚኒስተር ናታንያሁ ከሁለት ዓመት በኋላ አሬደር ይሆናሉ ይባላል። ይሄ ሌላ ነው ይሄ ሌላ ነው። እዚህ ሁለት ዓመት አሁን ሌላ አዲስ ሀሳብ ነው ይዘህ የቀረብከው። አዎ ይሄ እኮ ነው አሬደሪ ለሁለት ዓመት መቼም ናታንያሁ መጀመሪያ አሁን የሚለቁ አይመስለኝም ሰማይ ከፍ ዝቅ መሬት ከፍ ቢል። ነገር ግን ለሁለት ዓመት ብለው ከዚያ በኋላ ህጉን ይቀይሩታል በክነሴት በኩል ቢቱል ኢላት ሲቪሩት ቢቱል ፕሮማርሽ ያሳልፉ ያሉ ይሄ ፕስጋት ይትጋብሩት ሽኑይ ቫዳ ተሾፍቲም ይህን ካደረጉ በኋላ ምናልባት
يتكلم يعريدري كولة تامت بوالا تكلم مينستر مهون مكتل يشلالو دكتور تابع تابع باكي جيني هل مادرك اون يالو منجس اند فرسو اند جناك على محلا مفتم على باتشو على محلا مفتموت من دنو عريدرينا ناتانياو بتلواج تكلم مينستر النت مع لك بنتنا لابيد اندادر رغوت بس يعمل يشلالو كتفلقة منستر موهنجن ايشلو عندو دكتور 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 ابراهام كازيلاي انجدك بنام تالا منستر بنام ناتانيو انم انت بدم بثاوك اچوالة اهون يتنيو مرجع انت سوست عمارج ستال كسوست عمارج يتنيو نمرت عالو بلا تاسبال كبرت ስራቸውን መከተል ይችላሉ በዚህ ላይ እኮ ትልቁ ጥያቄ ከፍተኛ የፖለቲካ ውድቀት ለሳቸው ሆነ ለልኩድ ሊደርስ ይችላል ስለዚህ ምንድነው ማድረግ ያለባቸው በመጀመሪያ ደረጃ ልክ በፍርድ ቤቱ መሰረት አሬደርን ከስልጣን ማስወገድ ነው እና ስለዚህ ድረስ ግን አሬደሪ ከውጭ ሆነው ይተባበቁ ክነሴቱ ባስቸኳይ ህጉን ይቀይራዋል ህጉን ተቀየረ እንደው ዶክተር አብርሃም በዚህ ይቀይሩት ላይዋጣ ይችላል ምክንያቱም በእስራኤል ህግ ሮትራክቲቪቲ ወደ ኋላ አይሄድም በትክክል ወደፊት ነው እንጂ ወደ ኋላ አይሄድም ይሄም አንዱ ደግሞ አስቸጋሪ ነው የሚሆነው እሺ አዎ ያለው አማራጭ ምንድነው አሬደሪ ወጥቶ ሌላ ከሻስውስ ሳራፕኒምና ሳራብሪውት ሆኖ ያለው ኮሊሽን ሊከተል ይችላል አሬደሪ ሀበርክነሴት ከመሆን አይከለከልም እሺ ዶክተር ሀበርክነሴት ሆኖ ያገለግላል ሚኒስተር ግን ባሬደሪ ፈንታ ይተካል ማለት ነው እሺ ዶክተር ይሄ ነው መፍትሄው እሺ ዶክተር አብርሃም ያው ከግዘም አንጻር ያለን እንደው በ10 ሰከንድ ከፍርድ ቤት ዳኞች ማከከል አንዱ ያው የስፋራዲ ሆነ እሱ ይሄንን ውሳኔ ተቃውሞታል እና ይሄ ጉዳይስ እንዴት ነው የሚታየው? ያውለ እሱ የተመቃወም ማለት ያስቸግራል እሱ የሰጠው ምንድነው ወደ የሸብሮሽ ባዳታ በኺሮት ሂድና ጉዳዩ ይሂድና የሸብሮሽ ባዳታ በኺሮት ካሎን አለው ካለ ኦኬ መሆን አይችልም እሺ ካሎን የለውም ካለ ነው ግን ይሄን ደሬ ያደርግም ምክንያቱም ካሎን አለው ተብሎ እንደሚወሰን ስለሚያውቅ ያ ለዘላለም ወደ ፖለቲካ እንዳይመለስ ያረጋዋል እሺ ዶክተር አብርሃም ስለሰጠህን ማብራሪያ ከልብ አመሰግናለሁ ፋሲን እንግዲህ በጣም ትልቅ ድራማ ነው በፖለቲካም እንዲሁም ደግሞ በተለይ በፍትህና በህግ ሁኔታን በመንመለከትበት ጊዜ የከፍተኛው ፍርድ ቤት አስር ለአንድ ድምጽ በሆነ አሬደሪ ሚኒስተር መሆን አይችልም የሚል ውሳኔ አስተላልፈዋል እንዴት ያውለ እንግዲህ የተፈራው ነገር ደረሰ እንዳልከው ታላቅ ድራማ ታላቅ ክስተት ነው ማለት ይችላል እንደዚህ አይነት ፍርድቶች በእስራኤል ታሪክ ውስጥ በጣም የምንት ናቸው አዲስ ትርፋይል ማለት ነው ወደኋላ መለስ ለመለከት ነው ስከማ ድረስ እንደዚህ አይነት ክስተት ነው የሚል ምንም አይነት ታሪክ ወይም ርዕስ ልናገኝ አንችልም ስለቀንም ብሮ ሆነ መሰጋለው ጋቢ በመግቢያችንም ላይ ብላን እንደ ተጠበቀው ነው የደረሰው ነው የምትለው
አው እንግዲህ በተለይ የሻስ ፓርቲ አባላት የሆኑትን አስቀድመው ሶስት አራት ቀን አስቀድመው ከፍተኛው ፍርድ ቤት አርየደሪነን ሚኒስተር ከመሆን ያግዳቸዋል ወይም ደግሞ ያሰናብታቸዋል የሚል መረጃ ወይም ደግሞ መግለጫ ሲያስተላልፉ ነበር። እንደውም ከዛቻ ጭምር ጋር አድርገው ማለት ነው። ከፍተኛው ፍርድ ቤት ይህን የሚያደርግ ከሆነ አንዳንዶች እግሩ ላይ ጥይት ተኮሰ የሚል፣ አንዳንዶች ደግሞ ከራሱ ላይ ጥይት ተኮሰ የሚል መልእክት አስተላልፈው ነበረ። ያው መጨረሻ ላይ የሆነው ግን ያው አርየደሪ የአገር አስተዳደር እና የጤና ጥበቃ ሚኒስትር ሆኖ ሌላም ሚኒስትር ሆኖ በዚህ መንግስት እንደማይቀጥል ይህን ከፍተኛው ፍርድ ቤት አስተላልፏል። ይህንም በተመለከተ ተግባራዊ እንዲሆን ሌሎችም እንዲሁም የተቀናቃኝ ፓርቲዎች ሊቀመንበር ያይር ላፒድም ጠቅላይ ሚኒስትር ቢንያሚን ኔታንያሁ በፍጥነት አርየደሪን ከስራቸው ማሰናብቷቸው ከሆነ እስራኤል የምትገባበት ከፍተኛ የህግ ቀውስና በአጠቃላይ ደግሞ መንግስት ይህን የማያደርግ ከሆነ ዜጎችም ደግሞ ህግን ተላለፍን ብለው ላያስቡ ይችላሉ የሚል ሁኔታ ነው እንግዲህ በአጠቃላይ የተላለፈው። ጋቢ አመሰግናለሁ። ማስታወቂያ ከማስታወቂያ ተመልሰናል። ጋቢያውን ለማጠቃለል ዝግጅታችንን የኢትዮጵያን ተጨባጭ ሁኔታ ነው የምንመለከተው። በያዝነው ሳምንት የጥምቀት በዓል በኢትዮጵያ በደመቀ ስነስርዓት ተከብሯል። ያውም ከፍተኛ በሆነ ሁኔታ በደመቀ ስነስርዓት የሚከበረው በታሪካዊቷ ጎንደር ነው። ከዛ በተጨማሪ በሌሎች ከተማዎችም በአዲስ አበባ ብንወስድ በጃን ሜዳ ለመጀመሪያ ጊዜም ከሁለት ዓመት በኋላ በሽሬ እንደ ስላሴ የተካሄደውን ስነስርዓት በተለያዩ በትግራይ ማለት ነው በተለያዩ የቴሌቪዥን ጣቢያዎች ከኢትዮጵያ ለመከታተል ችለናል። በመላው ኢትዮጵያ በደመቀ ስነ ስርዓት ተከብሯል። ጠቅላይ ሚኒስትር አብይ አህመድም እንኳን ደስ አላችሁ መልእክት አስተላልፈዋል። ከዚህ በተጨማሪ የሳምንቱ ኢትዮጵያን የሚመለከተው ትልቁ ዜና ደግሞ የኢትዮጵያ መከላከያ ኃይል አዲግራት ከተማ መግባቱ ነው። በጥቂት ቀናት ውስጥም እንግዲህ በሌሎች ከተማዎች በሰፊው ይገባል የሚል አመለካከት አለ። ጋቢ አዎ፣ በትክክል እንግዲህ በመጀመሪያ ጥምቀትን በተመለከተ ይህ ክብረ በዓል የሃይማኖትም በዓል ነው፣ ክብረ በዓልም ነው፣ እንዲሁ ባህላዊ በዓልም ነው ተብሎ ነው የሚጠራው። ይህ በጣም በደማቅ ሁኔታ ነው እንግዲህ በአዲስ አበባም እንዲሁም ሌሎቹ በጎንደር በተለይ በጎንደር ጥንታዊቱ ከተማ ወደዚያ ነው ሁሉም ትኩረት ሲሰጥ የነበረው። በአዲስ አበባ በከፍተኛ በደማቅ ተከብሯል። ከዚህ ላይ ያው እንግዲህ መቼም አንዳንዴ ከጥሩ ላይም ሌሎች ነገሮች የሚኖራል። በተለይ በአዲስ አበባ አካባቢ ያው ታቦት ለማውጣት የሞከሩ ሁለት ልጆች እንደተጎዱና አንዱ ሕይወቱ አልፏል፣ አንደኛው ደግሞ መቁሰሉን ይህም ፖሊስ አስታውቋል፣ በአዲስ አበባ ከተማ ማለት ነው። እና በአጠቃላይ ግን የነበረው ሁኔታ በጣም የሚያስደስት ነው። የጸጥታ ሁኔታም በተረጋጋ ሁኔታ በዓላቱ በከበረና በደመቀ ሁኔታ ነው እንግዲህ እየተከበረው። በተለይ እንግዲህ አሁን ከዚህ በፊት የነበረው ከፍተኛ ስጋት ነበር፣ አሁን ግን በጥሩ ሁኔታ ተከብሯል። በአዲስ አበባም፣ በጎንደር፣ በሌሎቹም ከተማዎች እንዲሁም ደግሞ በትግራይ ክልልም እንደዚህ መረጋጋት አለ እየተባለ ነው ያለበት ሁኔታ። ስለዚህ በጣም በጣም ጥሩ በዓል እንደነበረ ነው የተዘገበው። ሌሎችም አጫጭር ዜናዎች ከኢትዮጵያ ብንመለከት አራት ትልልቅ ባለስልጣኖች ከፍተኛ ባለስልጣኖች ከስልጣናቸው ተሰናብተዋል። በተለይም ሶስት ሚኒስትሮች የግብርና ሚኒስትር፣ የትራንስፖርት ሚኒስትር እንዲሁም የማዕድን ሚኒስትር። እንደደረሰን ዜና ከሆነ የግብርናው ሚኒስትር አምባሳደር ሆኖ ተሹመዋል ይመስለኛል። የትራንስፖርት ሚኒስትሯ ደግሞ በአፍሪካ ህብረት ስልጣን አግኝተዋል፣ ተወዳድረው ስልጣን ጥሩ ስልጣን አግኝተዋል ይባላል። የማዕድን ሚኒስትሩ ግን ምን እንደተቀበሉ እስካሁን ድረስ ግልጽ አይደለም። የተለያዩ ትችቶችና አመለካከቶች ሲሰነዝሩ ነበር። ይህን ወደ ጎን መተው ነው ሳያጣሩ ማውራት። እንግዲህ አንዳንዶቹ ዝም ብለው ገብተው ሲፈተፍቱ ነበር ለምን እንደሰናበቱ። ይኸው እንደምናየው ከሆነ ከማዕድን ሚኒስትሩ በስተቀር ጋቢ ሁለቱ ሚኒስትሮች ሌላ ስልጣን አግኝተው ነው። በተለይም ወይዘሮ ዳግማዊት በአፍሪካ ህብረት ያው የውጭ ሀገር ስልጣን ማለት ነው፣ ጥቅማ ጥቅሙም ለየት ያለ ነው። ስልጣን አግኝተው ነው ተወዳድረው አሸንፈው ነው የሚወዳደሩት ዳይሬክተር ለመሆን
የሰላም ፋንድ የተባለ ቦታ በአፍሪካ ህብረት ቢሮት ነው የተባለው። ለማንኛውም ጋቢ በጣም አመሰግናለሁ አብረኸኝ ይህን ፕሮግራም ስለመራህ። ሳምንታዊ አግራችን ላይ ሰንበት ዝግጅታችን እዚህ ላይ ፈጽማል። አብራችሁን ስለቆያችሁ ስለተከታተላችሁ ምስጋናችን ከፍ ያለ ነው። ያው ከዚህ ቀጥሎ እንደተለመደው ሳምንቱ መጨረሻ የወቅታዊ ዜና ክፍለ ጊዜ ይቀርባል። ተከታተሉን። መልካም ይቀጥል በኋላ